አበባ ከተማ አስተዳደር ክፍለከተሞችና ወረዳዎች የተውጣጡ አመራሮች ስለ ኢህአዴግ ውህደት በመምከር ላይ ናቸው ውህደቱን በተመለከተ በአመራሩ ጭምር የሚነሱ የግልጸኝነት ጥያቄዎች እንዳሉ የሚናገሩት የምክክር መድረኩ ተሳታፊዎች መመካከሩ ስለ ውህደቱ የተሟላ መረጃን ለመያዝ ያስችለናል ይላሉ ውህደቱ በጣም የምንጠብቀውና እንደ አመራርም በጣም ትልቅ ስራ ለመስራትም ኮሚትመንቱን ጭምር ለመውሰድ ዝግጁ የሆንበት ሁኔታ እንዳለ ይታወቃል ማለት ስለዚህ ይህ ውደት እንዲጠናከር የተለያዩ የህብረተሰብ ክፍሎች ትልቅ ኃላፊነት አለባቸው የተለያየ አላማዎቹን ህገ ደንቦችን በደንብ ጸን የተለያየ የነበረ የኢንፎርሜሽን ጋፖችም ነበሩ ስለዚህ የተለያየ ብዥታዎች ተፈጥረዋል እነዚህም በደንብ በሚፈታ መልኩ ግንዛቤ ዘን እንሄዳለን የሚል እምነት አለኝ ውደቱ ላይ አንዳንድ ብዥታዎች አሉ ለምሳሌ ፓርቲው ከተዋቀው በኋላ ፓርቲው ውስጥ ያሉ ስብጥሮች ሌሎች ሌሎች በየማህበራዊ ሜዳ የሚነሱ ጉዳዮች አሉ ግማሾቹ ከግንዛቤ ጥረት የምነሱ ጉዳዮች ናቸው ግማሾቹ እንዲ ፍራቻ ተደርጎ እንዲ ስጋት የምነሱ ጉዳዮች ናቸው ግን ሁሉንም ነገር ምንድ ነው ወንዙን ስንደርስ እንሻገረዋለን ነው ኢህአዴግ ከግንባርነት ወደ ውህድ ፓርቲነት ለመሸጋገር ያለፈባቸውን ሂደቶች ማሳወቅ የምክክር መድረኩ ተቀዳሚ አላማ ነው ያሉት በምክትል ከንቲባ ማዕረግ የከተማ አስተዳደሩ የዲሞክራሲ ተቋማት ማስተባበሪያ ጽህፈት ቤት ኃላፊ አቶ ተስፋዬ ብልጅጌ ምክክሩ ውህዱ ብልጽግና ፓርቲ የሚመራባቸውን ህገ ደንቦች የማሳወቅ አለም እንዳለውም ይናገራሉ አንደኛ የብልጽግና ፓርቲ ፕሮግራም ላይ ይወያያል የብልጽግና ፓርቲ ህገ ደንብ ላይ ይወያያል የብልጽግና ፓርቲ ቀጣይ የለውጥ ስራዎችን የሚመራበት የፖለቲካና የድርጅት ስራዎች አቅጣጫዎች ላይም በደንብ ይወያያል ማለትም የመንግስት ስራዎች የመልካም አስተዳደር ስራዎች ቀጣይ እንዴት ብልጽግና ፓርቲ ለመምራት እንዳሰበ በዚህ ዙሪያ ላይ በተለወጠ መንፈስ ተወያይቶ ለመውጣት አቋም የሚይዝበት መድረክ ይሆናል ማለት ነው ውህደቱን በተመለከተ በማህበራዊ ሚዲያዎች ጭምር የሚነዙ የተሳሳቱ መረጃዎች አሉ የሚሉት አቶ ተስፋዬ መመካከሩ አሉ ባልተዎችን ለማረም የሚያስችል ግንዛቤን ለአመራሩ ለማስጨበጥ እንደሚያስችልም ነው አያይዘው የሚናገሩት ሪፎርሙን በተለያየ መንገድ የማይቀበሉ አካላት በጣም ብዙ ውዥንብሮችን በማህበሪያ ሚዲያ ጨምሮ ያሰራጫሉ አባላችን በዚህ ዙሪያ ላይ ግልጽ ለራሱ ግልጽ ነው የሚመራውን ህዝብና ተቋሙ ግልጽ የሆነ መረጃ መስጠት እንዲችል ግልጽ የሆነ ትምህርት መስጠት እንዲችል ለራሱም ግልጽ እንዲሆን እናም ለውጡን በመቅራት መብራት የሚያስችል ቁመናና አቅም እንዲኖረው ነው ማለት ነው ይሄ ስልጠና እየተሰጠ ያለው ለሁለት ቀናት ይዘልቃል በተባለው የምክክር መድረኩ ከ1600 በላይ የከተማው አመራሮች በመሳተፍ ላይ ናቸው ምክክሩ በሌላ ሁለተኛ ዙር የቀጥላል የተባለም ሲሆን ሲጠናቀቅ የእቅድ ክለሳ ሊኖር እንደሚችልም ተጠቁሟል